ከወንዙ ባሻገር ባለው ዛፍ ስር እንዳገኝሽ ይሁን ሁድ ባስር ወደ ግራ ታጠፊና ሚላ እንደ ጥላውን ገሰሰ የቆየ ሙዚቃ አለ በጣም ወደ ሙዚቃ ነው እጥፍ ብለናል ወደ ግራ ቱሊ ድምቱ ተብሎ የሚታወቀው አካባቢ ነው የምንገኘው እንግዲህ እዚህ የመጣንበት ከስቱዲዮ ወጣል ነው የት ናቸው የተሰኘው ፕሮግራማችንን ወደ እናንተ ለማድረስ ነው እንደሚታወቀው በየት ናቸው ፕሮግራማችን በተለያየ ዘመናት ሰው ልብ ውስጥ የገቡ በድምጽም ከሆነ ሰው ጆሮ ውስጥ የቀሩ በሰዎች ዘንድ የሚታወሱ በጣም በጣም በርካታ ሰዎች አሉና ከሚዲያው ዞር ሲሉ የት ናቸው ብለን እንጠይቃለን ስለዚህ ዛሬ ከጥበቡ ዓለም አንድ የምናውቃት የምንወዳት ማርታ ጌታቸውን የት ነሽ ልንላት እዚህ አካባቢ ብቅ ብለናል ወንዙ ባሻገር ባለው ዛፍ ስር እንዳገኝሽ ይሁን እሁድ ባስ ድልድዩን አቋርጥና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ይሁን እሁድ ባስ የት ናቸው የት ናቸው የት ናቸው ደርሰናል እሺ ቤቶች አህለን ሰአለን አህለን ሰአለን አህለን ሰአለን አህለን ሰአለን እንደምን ነሽ ታሪስ ማልበል ፍሬህዋት የማርቴ አቡቴ የሚገርምሽ የኔ ማርታ ምትባለታለች ፍሬህዋት ምትባለመታለች የውለት ኮ ነው ምልሽ ቢስንካ ገጠመበኛ አህለን ሰአለን አህለን ሰአለን ቤቶች ማነው ቤቶች እንዴ ዮኒ ማርቲ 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 እንደምንሽ እንደምንሽ ታረስ ደህና ነሽ አማኖ እግዚአብሔር ተመሰገነ ይሁን መርሃባ ሸመሰግናለሁ ፖስቶ ማርታ ጌታቸው ቤት ተገኝተናል ቱሊዲም ተነ እንደነገርናችሁ ያለ ነው በጣም ደስ ብሎናል ማርቲ ክብር ይሰማናል በእውነት ስላገኘንሽ ቴንክ ዩ በጣም እናመሰግናለን መልካም እንግዲህ አደራ አለብኝ ተመልካቾች አደራ የትናት ብለት ነው ብለን ነው የመጣ ነው ማርቲ የት ነው የጠፋችው ከዛ እስኪ ለነሳ ፊልድ ቀይሬ ነው አክቹሊ ፊልድ ማለት ቀይሬ ማለት ኮምፕሊትሊ ፊልሙን ትቼ ሳይሆን ወደ ኮንስትራክሽን ገብቼ ነው ኮንስትራክሽን ውስጥ ነበርኩኝ የተወሰነ ጊዜ ኦኬ ኮንስትራክሽን እየሰራው ያው ከዛ ደግሞ ልጆች እያሳደኩ ይሄ ነው መልካም ስለ ልጆች እስኪ እንስማ ስንት ልጆች አሉ ሁለት ልጆች አሉ በጣም ደስ ይላል ሮዳስ እና ፋሪስ ይባላሉ ስለዚህ ትልቅ ኢንቨስትመንት ላይ ነበርሽ ማለት ኤግዛክትሊ ትክክል ነው መልካም ሰው ሲያገኝሽ ከዛኛው ከጥበብ ዓለም ሲጠፈበት ምን ይልሻል በጣም ብዙ ሰው አረሳኝ ምን ከስራው ስለራኩኝ በቃ ብዙ ሰው አያቀኝ ብዬ ነው ማስበው ግን የትም ሲሄድ በጣም ብዙ ሰው ትዝሏለውና ስፔሻሊ ቅብብልን በማስተዋወስ በጣም ብዙ ሰው በጣም ኮሱ በጣም ምርጥ ድራማ ነበር ለምድን ያቆምሹ ምናምን ይልሃል ቁጭት አሁንት ነው እኔም ባልወጣ ደስ ይለኝ ነበር ማለት እዛው ውስጥ ሆኜ ብቀጥል ሰው ኮንስትራክሽን እየሰራ አክቲንግ ውስጥ አለ ሌላ ግን ይሄ የራስህ ከሆነ ደሞ ሌላ ኬዞች ይኖሩና አሁንት ነው ከዛ ርቀ ደሞ አንድ ነገር ለዝም ብለህ ስቲክ ታደርጋለህ መርሃባ ሽሪ ከበር ጀምሮ በቃ አንከበካቢያ ቴንክ ዩ ነው አመሰግናለሁ ሳ እናመሰግናለን በጣም ወድጃለሁ በሶማሌ ምን ይባላል መሰለሽ ሻህ የሻይ ኮልጋ መድረገው ማለት ሻይና ጫዋታ አይጠገሙ ማለት ነው ማርቲ ስለዚህ የጣጣን ጫዋታችንን እንቀጥላለን መርሃባ ማርታ ጌታቸው እንግዲህ አንቺን ያው በጥበብ ስራዎችሽ ነው ምናውቀሽ ወደ ጥበብ ዓለም እንዴት እንደገባሽ እናንሳና ከዛ የጥበብ ስራዎችሽን ደግሞ እናመጣቸዋለን በኋላ በጣም ረጅም ነው ታሪኩ ነው መርሃባ እኔ ከፒያሳስ ከ በጣም በለው ልደታ ነው ተወልጄ ያደኩት እና ጓደኛ አለችኝ አብሮ አደገኝ ጸገነት በላይ ወልዱ ትባላለች ከሷ ጋር ሰአሊ ንጉሱ ያዘጋጀው የሆነ የ 200 ልጆች ስዕል ማስተማር እንትን ነበረውና ከዛ የልደታ ልጆች ስዕል ሊማሩ አብረን እንይትለኛለች እሺ ብዬ ለነመዘገበት እንሄዳለን ክፍለ ከተማ እሺ
ፍለከተማ እንሄድና ጥሮርቅ የምትባል ሴት አጋጣሚ እዛ የመዘገበች ታኛለች አምስት ቦታ ወደታች ተሰርቻለሁ እሺ ከዛ ፊልም መስራት ትፈልጋለሽ አለች መጀመሪያ እሷን አለቻትና አይ እኔ አልፈልግም ስትል አንቺ መስራት ትፈልጋለሽ አለች ምንም አላሰብኩበት አው አልኩ አልሽ ባንዳ ፋሽ አው ያኔ ሜጋ አቶ አለም ሰገድ የሚባል ሰው ነበርና የሱ ስልክ ሰጠኛለች እሱ ጋር ሄድኩኝ ሜጋ እሺ ከዛ ቆባይ አይ ከቆባይ በፊት ሰለሞን በላይን አገኘሁ ሰለሞን በላይና እሺ አቶ አለም ሰገድን አገኘኋቸው ሲያዩኝ የአብነት ዳግም ጽሑፍ ነበር የደራሲ አብነት ዳግም የቅብብል ማለት ነው ከዛ በኋላ ሲያዩኝ እንግዲህ ካራክተሯን ኢሚዲየትሊ አግኝተዋታል ይመስለኛል እንግዲህ እኔ የሚመስለኝ እንደዛ ነው አሁን እንግዲህ በሰል ብለስ ታስበው ያኔ ያው ዝም ብለ ግራት ጋባለ ስለማይገባ ግን አሁን ሳስበው የሚመስለኝ ኢሚዲየትሊ ሲያዩኝ ካራክተሯን አግኝተዋታል መሰለኝና ሰለሞን በላይ ስፔሻሊ በጣም ፋይት አደረገ እሷ ነች የምትሰራው ኦዲሽን በጣም ብዙ ሰዎች ብዙ ልጆች ተጠሩ ከዩኒቨርሲቲ እሺ ቲያትራል አርት የጨረሱ ምናምን ከዛ ኦዲሽን መወሰድ ጀመረ መጀመሪያ ኦዲሽን የወሰድኩት ከፈለቀ አበበ ጋር ፈሌ ባንድም በሌላም ሪዝን ያው አልቻለም ወጣ ሶል መጣ ሰለሞን ቦጋለ መጣ በፈለቀ በተወሰደው ኦዲሽን ያው እንግዲህ እግዚአብሔር ፈቀደ የብዙ ሰዎችም ደግሞ በጣም መልካም ፈቃድ ነበር ነው አልችልም ኪያላቅም ስክሪፕት አንብቤ አላቅም ምንም አላቅም ምንም አስራልታ ክፍል ጨርሼ ገና ቢልዲ ኮንስትራክሽን እየተማርኩ ገና ለዛ ነው የተማርሽው ነገር ነው ለካሁን እየሰራሽ አለሽ አው ጥሩ እሱ እና ገና መጀመሪያ አመት እየተማርኩ ያለ ነው እንግዲህ ከና ለምጻ አይበቀለ ቃልምጻ አይበቀለንሽ ዳይሬክት ያደረከችው አለምዬ አቤት እና ለምዬ አ በጣም ትልልቅ ሰዎች ናቸው በዙሪያ የነበሩ ሰው እኔ ባልችልም እንድችል የሚያበቁኝ ሰዎች ጎኔ ስለነበሩ ያ ስራ እንደዛ አምሮ አሁን ሰው ብዙ ሰው አምሮ ውስጥ ብዙ ሰው ልብ ውስጥ ኖሮ እኔ ያው ብዙ ብዙ ከዛ በኋላ ይሄ ነው ብለ በቁጥር የምትቆጥረው ብዙ ስራ አልሰራው ግን በዙሪያ ያሉ ሰዎች ጥሩ አድርገው ነገሩን ከሰሩትና አንተ እንድትበቃ ካደረጉ ከሰው አምሮ ውስጥ ከሰው ልብ ውስጥ አትወጣ ዋው ጥሩ አባባል ነው ያው ሰራው ያሰራ ጥሩ አባባል ነው መልካም እንግዲህ እንዳልሽው ነው ቅብብል ከማርታ ጌታቸው ህይወት ጋር ወይም ደግሞ ከመታወቅ እድልሽ ጋር ለውቅናሽ ትልቁ መሰረትሽ እሱ ነው ከህዝብ ጋር የሚያስተዋውቀሽ እሱ ነው ስለ ቅብብል እስቲ መለስ እንበል ትዝ የሚሉሽ ነገሮች እናንሳ በስማ ማአት ነገር አንደኛ እንዳልኩ ምንም አላቀበት እድሜም አርት ምን እንደሆነ ማላቀበት ቤተሰቤ ራሱ ድራማ እንደምሰራ ሲያቁ ወንድሜ በጣም ታላቅ ወንድም አለ መሳይ ጌታቸው የሚባል አብሮ ይነበር ቀረጻ ሁሉ የሚያመሸው ኦኬ ምክንያቱም እድሜሽም አው ከድሜም ከምንም አንጻር ድሩ ስሜት ስላልነበራቸው ግን የቆየ ሲሄድ የለመዱት ሄዱና በጣም ደስ የሚለኝ ጊዜ ነበር በጣም ከዛ ውስጥ አንድ ነገር ነገር ሶል ወዲያውኑ መጣ ሶል መጣ ስክሪፕት ተቀበልን ምናምን ሲያይኝ አልችልም አሽ ሲያይኝ ምን ዋልች ማንበብ ሁሉ በጣም ከባድ ነው ማለት ሳለ ሳነብ እንደዚህ እንዴት ነው የሆነ ነገር ንብብ ነው ባደርከው እንጂ ያን ስሜት ውስጥ ገብቼ ነገሩን ካራክተሩን ይዤ ምን አይደለም ሲያይኝ ከዛ እሺ ስልክ ተቀያየረ እሺ በጣም በዚያ አጋጣሚ ሶሊ በጣም ጥሩ ልጅ ነው በጣም ወደው ሰው ነው ማለት ዋጋ ከፍሎልህ ይዞ ህጅህን ይዞ ላይ እኔ አስተምራታለሁ እኔ ከኔ ጋር እናጠናለን አይለም ብዙ ሰው ይመስለኛል እንደዛ ለኔ ይዞኝ የት እንሄድ ነበር ግራር እሺ ግራር ይዞኝ ይሄዳል ረጅም ሰዓት ያስነብበኛል በጣም ረጅም ሰዓት ኪምን እንደሆነ እንዳቅ ምናምን አደረገኝ አለምዬም እንደዛ ይሄ በጣም ለኔ ደስ የሚልና ጥሩ አጋጣሚ ነበር ዓለም ጻፈ በጣም በኔ ብዙ ሰርታለች ብዙ ስለ ቀላል ነገር አይደለም እንግዲህ እንዳልኩ በጣም ትንሽ ልጅ በጣም ማስችል ልጅ ምናምን መጣ ዳይሬክት ማድረግ ከባድ ነው በደንብ ሰርታለች እንደ ህፃን ልጅ ማለት እንደ ትንሽ ልጇ እየተቆጣች ልትመታኝ ሁሉ እንትን ይያለች በጣም እንደዚህ ነው በቃ እንትን ያሉኝ አሰለጠኑኝና ያንሽ ምን አይነት ቦታ ነው እንዲ ወጭ ነው ያልሽ ሄደሽ ከቅብብል በኋላ መስኮት የታስታውሳለ መስኮት የቴሌቪዥን ድራማዎች ነበሩ ብዙ ከነጻነት ወርቅ ነገር ኢቲቪ 2 ላይ ማለት ነው ኢቲቪ 2 ላይ መስኮት ይባል እዛ ላይ ብዙ ሰርቻለሁ ትንንሽ ናቸው ቅንጭብጭብ ያሉ ግን
ብዙ ሰራ ነበር ነጻነት ዳይሬክት ሲያደርክ እናም ብቻ ነጻነት ወርቅነህ ነው ነጻነት ወርቅነህ በነገር ላይ ቅብብል ያለ አሁን እኔ እንደውም በቀደም ለታ ሳየው ነጽዬ በጣም ሌላ ሰው ሆኗል አሁን ካለው ፊዚካል አፒራንሱ ጋር በድሮ በጣም ልዩነት አለውና ዛ ላይ ያለ ቅብብል ያለ እና ያው بس ይጣራኝና ሰራ ነበር ከዛ ያው ሰው ተተዋወቃለ እዛ ጋም ሰው ታቃለ እዛም ያወቀው ሰው አለ ከዛ 2002 ላይ እንትኑ ተተላለፈ ቅብብል ተላለፈ እና ማስተዋቂያ ስራ ሀብታሙ እንግዲህ በዚህ አጋጣሚ ያው ቅብብልን ያየ ከዛ በኋላም የሰራዋቸውን አዲስ ቴሌቪዥን ድራማ እንደዚሁ ነጥልሽ ጋም ያው ካለም ይስርስር ይያልኩ ከዛ በኋላ ነጥላውን የባርበር ምን አይ የባርበር አው ትልቅ ስራ ነበር አልታየም በነገር ላይ በጣም ትልቅ ስራ ነው አው ወደ ገራገሯ የቅብብል ካራክተርሽ እንመለስ እስኪ እዛ ላይ ስምሽ ማን ነበር ቅብብል ሰናይት ሰናይት አው አው ሰናይት እንደ አይተናት እንመለስ እሺ ምን አይነት ካራክተር ነበረች ሰናይት በጣም በቃም ታሳዝን ምታምን ምታፈቅር ምርጫዋ በፍቅር ብቻ የሆነ ሰውየውን በምንም መስፈርት አይደለም የመረጠችው ፍቅር ብቻ ስለሆነ የመረጠች በጣም ትሁት እና ምስኪን እንተከዝናም ብዙ ሰው እንደዛ ነው የሚጠብቀው በነገር ላይ እኔ ልክ ሳወራ ወይ ቢዝነስ ላይ ዲል አረክ ሲሄድ ይሆነ ምናምን እሺ ማውራት ሲጀምር አዎ ያቺኛዋን ልጅ ይጠብቃሉና እኔ እንደዛ አይደለም ማለት ብዙ ጊዜ ማለት ያው ያ ፊልም ነው ወይም ደሞ ያ ሰጠኝ ካራክተር እንጂ ይቺኛዋ ማርታ ወይም ደግሞ በነገር ላይ ስሜን ቀይሬያለሁ ብዬ ነግሬያለሁ ማርታ ጌታቸው ስንት አመት ሆኖ ልጅ 13 አመቷ ነው 11 አመት እሺ ስም ቀይረሻል አዎ ማን ነው እሺ እድላይ ጌታቸው ኦኬ እኔ የቴ ስም ነው ብዬ ስል አዎ ምክንያት ይኖር ይሆን ይቅርታ ምንም ምክንያት የለውም ወይስ የመጀመሪያ ስምሽ ነው ወይ አንዳንድ ጊዜ አባት የሚያወጣውና እናት የሚያወጣው እንደዚህ ሊሆን ይችላል የሆነ የውጭ ፕሮሰስ ነገር ነበር እሺ በሱ በቃ ያኛው በቃ በዚህ ምክንያት እንትናል ማርታው ለጊዜው ቦክስ ዛጋረኩትና በሙሉ በፍርድ ቤት ነው የቀየርኩት ከዛው ወረቀቶቼ ከዛ በኋላ ሌላ ዲግሪ ሰርቻለሁ እና እሱ ራሱ ድላይት ጌታቸው ምናምን እያለ ነው የቀጠለው በቃ አው ድላይት መልካም ያ ዲዚና የሰማን መልካም መልካም እንቀጥል ድላይት እንቀጥል እስኪ አሃና ሰናይት ሰናይት ላይ ነን አይደል ሰናይት ካራክተሯ ብል ካራክተሯ በዛ ነው ሰውና ያቺ በጣም ዝም ምትሏ ምና እኔ እንደዛ አይደለሁም ዝም ምልበስ ፍራይ ይኖራል እንጂ ዝም ምል ሰው አይደለሁኝም ምናገር ማስረዳ ማሳቢን በነጻነት ምገልጽ ሰው እዛች ጋር ያለችው ካራክተር ግን ሐሳባን መግለጽ የማትችል በጣም ዝም ምትል እና ለውነት በጣም ግትር ሆነች ምናምን ነች በጣም ወዳት በጣም ታሳዘነኛለች ደጋግሜ ሳያት ራሱ አንቺ ራሱ ምን እናፍቅሻል ይሄን ያለ ረዘም ያለ ጊዜ ነው ከጥበቡ ትንሽ ዞር ያልሽው እንዳልሽው በጣም በቂ ምክንያቶች አሉ ውስጥሽ ግን ጥበብ አለችና ጥበበኞችን ስታይ አብሮሽ የሰሩ ሊሆን ይችላሉ ወይ በተለያየ መልኩ በጣም ነው የምናደደው በቃ ማለት ለመስራት እየቻልኩኝ በነገር ከላይ ሚሽኑ ሲሰራ በጣም ርቄ ነበር ልጄን ትልቋን ወልጄ ጠፍቼ ነበርና ትልቋን ልጅ ወለድኩኝና በቃ እሷን ይዤ በቃ ቤት ውስጥ ቁጭ አልኩ ለተስፋ ለሚደውሉ ነበር የተለያዩ ሰዎች ይደውሉልኝ ነበርና ብርቆ ነበር መሰለኝ በቃ እሷን ይዤ ቁጭ አልኩኝ በቃ ረጅም ጊዜ ከዛም ደሞ በህይወቴ ውስጥ የሆነ ነገር ተፈጠረ በቃ ማልጠብቃቸው ነገሮች ተፈጠሩ ኦኬ ሶ ምን ሆነ በቃ ኮምፕሊትሊ ጠፋው ጠፍቼ ጠፍቼ ስመለስ ወደ አርቱ ለመመለስ በጣም ቴክስ ታይም በቃ ሰውም ስቴ ደስታ እናገረው አምና ከዛ ነው ሰፈር አደረኩ ሶ ፕሮዲዩስ ማድረግ አለብኝ ብዬ ኦ ጥሩ ቁጭት ነው አይተሻል ሲንካ ስክሪፕት ማፈላለግ ጀመርኩኝ መጀመሪያ ትንሽዬ የአንድ ሰዓት ከ20 ምትሆን ስራ ጠፋ ምትል ትንሽ የሥራ ሰራው እሺ ከሆኑ ልጆች ጋር እና ሞገስ ቸኮል ምናምን ሆነ ትንሽ የሰራው ተለማመድኩ ፕሮዲዩስ ማድረግ ማለት ነው ከዛ ኢሚዲየትሊ ስክሪፕት ገዛሁኝና ሚሽኑ ሚል እሺ ፊልም ነቡዛየው ምናምን የተለያዩ ሰዎች ሚሊዮን ብርሃን ሚሊዮን ያው እና ሞገስ ቸኮል ደግሞ ሁሉም እነዚህ ነዚህ ሰዎች አድርጌ እነ መኮንን ላከ እና ምካስት ተደርጋው ሚሽኑ ሰራ
ሚሽኑ ፕሮዲዩስ ያደረኩኝ ስቱዲዮ ዘው 22 አካባቢ ስቱዲዮ ተከራይተን ካሜራዎች ገዝተን ነው ባቅማችን ለመስራት ሞከርኩኝና እሱም ለካ ሌላ ደሞ አስል ነው እና እኔ ያጠበቅኩት በሱ በቃ አሁን ወደ ኢንዱስትሪው ራሴን ማቅረብ እችላለሁ ብዬ ነበር እሱም ሌላ ስልጣን ያስፈልጋል ደሞ ማለት ብር ማውጣት ብቻ ሳይሆን በጣም የተለያየ ዲቴል የሆነ ስራ መስራት ነበርብኝና እዛ እንደዛ አልሰራው ብዙ አላተረፍኩበትም አስቆመኝ ደሞ እሱ እዛ ጋር ከዛ ወጣው ደሞ መልሽ እዛ ደሞ ያው ህይወት ስታባክን ያረፍኩበት ሚል ፊልም ሰራሁኝ እና ዓለም ሰገድ ሰለሞን ሙዬ እንሸዋ ፈራው ያለበት ምናምን ያረፍኩበትን ስናፍቅሽ ተስፋዬ ጓደኛዬ ሆና እሱን እንዳጋጣሚ ካስት አደረገኝና ንጉሱ ጌታቸው የሚባል ሰው ሰራው ከዛ ደሞ ጠፋ እሺ ሁለተኛ ልጅ ከዛ በኋላ ይመጣው ከዛው ነው ይቀርሱ ትንሽ ነው ቆን ሁለት አመት ከምናምን ነው ነው ከዛ ደሞ ጠፋው እና ከእንደገና ደሞ ተመልሼ ስመጣ በነገር ላይ የጠፋው ሳይሆን ኦፖርቹኒቲውን አይደል ነው ኃይለም እንደማጣው አሁን እኔ ራሴ ዝም በየሳሰው ለምንድን ነው ማጣ የነበረው አላቀ ማታወራቸውም ነገሮች አሉ በዛ ምክንያት ደሞ ተጠፋና ርቀት ተተይዳል ኤንዌይስ ከዛ በመሃል ደሞ ማህሙድ ዳውድን አገኘሁት ማሜልክ ሲያገኘኝ እንዴ በጣም ተናደደ እንዴ ምን ሆነሽ ነው ስካውን የተነበርሽ ምናምን አለኝ ያው ከዛ ፕሮዳክሽን አብረን ሰራን ወደኋላ የሚባል ፕሮዳክሽን ወደኋላ ትልቅ ፕሮዳክሽን ነው ፕሮዳክሽን ማኔጀር ነበርኩኝ እዛ ላይ በጣም ደስ የሚል አብሬያቸው ነበርኩኝ ትንሽ ፓርትም አለችኝ ባህር ዳር አብረን ብዙ ቦታ አብረን እሷን ሰራን ከዛ ደግሞ ጠፋው ደምታዩና ይቆጫሃል ምክንያቱም የተወደው ነገር ነው ብዙ የባከንኩባቸው ነገሮች አሉ በትክክ በራሴ ያለማስተዋል ባክኝበታለሁ በተረፈ ግን በጣም ነው ደስ የሚለኝ አርት በጣም ደስ ይለኝ መልካም ወደ ሌሎች የማርቲ ማንነቶች ደግሞ ሲነለፍ ስለቤት ሰብ ደግሞ እናወራ ወንድም እህቶችሽ እና ታባት ያደክሽበትን ጥቂት ነገር እስኪ ንገረን ንገሪን ስንተኛ ልጅ ነሽ ለአባቴ አራተኛ ለእናቴ የመጀመሪያ ልጅ ነኝ እሺ አራት ወንድሞች ሁለት እህቶች አሉኝ ካንቺ ጋር እንደዚህ በቤተሰብ ከጥበብ ጋር የተሳሰረ ሰው አለ? በነገር ላይ ሁሉ አርቲስት ነው። አቡቴ ደሞ ልደታ ነው። በጣም ድሮ ንሰበሰብና የአንድ ሲትኮም ነበር ያኔ። ናን ሲትኮም ያዩ መሳይ ጌታቸው፣ አማኔል ጌታቸው። እሺ። ማርታ ወይ ምድለይ ጌታቸው፣ ኤርሚያስ ጌታቸው፣ ፍሪያውን ያያት ፍሪ። እሺ። ፍሪ ጌታቸው ሁሉም የየራሱ የሆነ ስጦታ አለው። ለምሳሌ ስራ ጠፋለ? ፍሬ ታውናለች እውነት ሚሽኑ ላይ ዮሐንስ ጌታቸው ታነሽ የመጨረሻችን እንደዚህ ሁሉ አርት ነገር ውስጥ አሉበት የሆነ የአርት ላይፍ አላቸው ሁሉምና እኔ ግን ያው እንግዲህ እድል ለኔ አዘነበለችና ሄድኩ እንጂ ሁሉም የየራሳቸው ፊሊንግ አላቸው ሌላ ሳሁን እስቲ ስላለሽበት ህይወት ደሞ እናንሳ ስለሙያሽ ኮንስትራክሽን እንደምታውቀው አሁን ጥሩ አይደለም እንጂኒ የማይታውቀው ተከራይ ነኝ ብዙ ሰው ያውቃል እሺ ያው ኮንስትራክሽን እቃዎች ተወደዋል ኮንስትራክሽን እንትን ነው ሶ አሁን መብራት ኃይል ተቀጥሬ ነው የምሰራው ኢንጂነሪንግ ዲፓርትመንት ነው እዛ ውስጥ ነው የምሰራው መልካም ስለ ቀለም ትምህርቶችስ ደሞ እናንሳ ኮንስትራክሽን ነው መጀመሪያ ተማርሽው ተግባረት አይደለም ይቻላል እዛ እንደምንችል ከዛ በኋላ ስለሌሎች ትምህርቶች ተማርሽው ከዛ በኋላ ቢዝነስ አድሚኒስትሬሽን ተማርኩኝ ዲግሪ አስኩ ኦኬ ከዛ ማስተርሴን ደሞ ዘው ኤምቢኤ ቢዝነስ አድሚኒስትሬሽን ማለት ነው እሱ በጣም ተገፍቷላ በጣም ተገፍቷል ወደ ላይ በጣም ደስ ይላል ልጅ በዚህ ያለ የልጅነት መሆን ጥበብ አለ ቀለም አለ ህይወት አለ በጣም ደስ ይላል እድለኛ ነሽ እግዚአብሔር ይመስገን ደሞ ጥሩ ላይ ነው ያለሽው በእውነት ይሄው ያየ ይመስገን እንግዲህ እኔ ግን ሞራል እየሰጠኝ ከምር እውነት ከምሬ ነው ማለት ነው የእውነት ከልቤ ያክብርልኝ ከልቤ ነው ማለት ለምን ሰዎች ከስክሪን ሲወርዱ ወይም ከስክሪን ሲወርዱ ማለት ከተመልካቾች ከአድናቂዎቻቸው እይታ ፈቀቅ ሲሉ ምን ሊገጥማ ህይወት ብዙ አይነት ነጫ ማለት ይሄን ፕሮግራም ስንሰራ ብዙ የተለያየ ነገር ስለምናይ ነው በጣም ጥሩ ላይ ነው ያለሽው ይሄ ቀላል ፈረከታ አይደለም እግዚአብሔር ይመስገን ማለት አፔን ዳውንስ የለም ማለት አይደለም በጣም ብዙ የወደኩባቸው ግን እግዚአብሔር ረድቶኛ ነሳኝ ብዙ የላይፍ ውጣውራዶች ታልፋለ ግን እግዚአብሔር ካንተ ጋር ካለ እንግዲህ ሰው ያይና ምን ሆሽ ይላል ምክንያቱም የሚታየው
እግዚአብሔር የሰራው ስለሆነ እግዚአብሔር ረድቶኝ እንጂ አለ ብዙ ወጣውረኝ ማለት ነው። አሁን 38 አመቴ ነው። በ38 አመቴ ግን በ50 አመት ሰው ኖር ያለው ማለት ይችላልው ነው። በጣም ብዙ ነገር አይቻለሁ በራሴ ስተት ሰዎች ባመጡት ነገር ምናምን ግን ያ በእግዚአብሔር ዳታ ረድቶኝ ነው እና እግዚአብሔር የተመሰገነ። መልካም እንግዲህ የህይወት መስመርሽን የተወሰናየን ከቤተሰብ ጋር ያለሽን ነገር አየን የጥበብ ስራዎችሽን አየን ግን እስቲ ስላን ነገር ብንነጋገር በጣም ደስ ይለኛል። አሁን በዚህ ዘመን ስላለው የጥበብ ስራና በእናንተ ጊዜ በርግጥ ያን ያለ ሩቅ አይደለም የትላንት ነው ግን የዘመን ልዩነት ያንድ አመት የሁለት አመትም ቢሆን ልዩነቱ አለ ከዚህ ዘመን የጥበብ ሰዎች ጋር እንዴት ታይዋለሽ የእናንተን መልካሙን ጊዜ? ቅብብል ሲከፈለኝ እኔ 2000 ብር ነው የተከፈለኝ። ለሙሉ ማለት ነው? ለሙሉ ፓርት 2000 ብር ነው የተከፈለኝ። አዲስ ቲቪ ላይ ጭራሽ ነው የተከፈለኝ። ዝም አይለኝም። አዎ ስትሰራ የምትሰራው ደስ ስለሚል ነው የምትሰራው። በዚህ ዘመን ብር መከፈል አለበት ወይ ለአርት ብር መከፈል አለበት? ሁሉ ጊዜ ቫልዩ ከሰጠው ነው አንድ ነገር ለሰራው ሰው ብር መከፈል አለበት በደንብ መከፈል አለበት። የሚያሰራው ሰው ግን ስራው ላይ ትክክለኛ ቫልዩ ሰጥቶት ነው ወይ የሚከፍለው? ያ ሰው ብቁ ነው ወይ ብሎ ነው የሚከፍለው ወይ ነው መከፈል አለበት። አሁን ሚታይ ስራ ቢሰራ ደስ ይለኛል። ይሄው አሁን ድሮ መባል የለበትም። ዛሬ የሚሰራ ምርጥ ነገር መኖር አለበት። አላደገም አይደለም ያ በጣም አድጓል። ግን እንበዚህ ቢሆን ሌሎች ነገሮችን እንትኖችን የህይወት ተስፋዎችሽን ብናይ ደስ ይለኛል። ከዚህ በኋላ ደግሞ ማርታን በጥበብ ውስጥ እናያታለን ወይስ ደግሞ በየትኛው ዘርፍ ነው የምናያት? ውስጥሽ ምን ይነግርሻል? ወይ እጅሽ ላይ ያሉ ነገሮች አሉ ወይ? አዎ ሁሉም ላይ ታይኛለ። ምንም የሚቀር ነገር የለም። እሺ በደስታ። አዎ ምንም የሚቀር ነገር የለም። እየጠጣል ቆይ። እሺ መርሃባ መርሃባ። ምንም የሚቀር ነገር የለም። ግን አሁን የጻፍኳቸው ስክሪፕቶች አሉ። እኔ የጻፍኳቸው ስክሪፕቶች አዎ አለ። እሺ ወዳጅ አለኝ ጌታቸው ሰናይ የሚባል ወዳጅ አለኝ። እሱም አብረን እሱም እኔ ሐሳብ ሰጣለሁ እሱ ይጽፋል። እንደዚህ በጣም ጎበዝ ሰው ነው። መውጣት ግን አልቻለም። ግን አብረን አሁን እኔም ጻፍኩታለ እሱም አብረን አሉን ብዙ ስክሪፕቶችና እነሱ ለመስራት እቅድ ነው ያለኝ። አሁን ፊልም ስክሪፕቶች ናቸው። ግን ፊልሙ ሀገራዊ በጣም ይገራረም ይፍቅርም ቢሆን በጣም ድንቅ ድንቅ የራስ ስራ ሲሆን መቼም ያው እንዴ ነው ተወሩ በጣም ይገራረም ስራ ያለን እና ደዛ ነው ማስተባው። አይ ሸጋ ነው ሸጋ ነው። መቼ እንጠብቃቸው? በዚህ አጋጣሚ እንግዲህ አሁን የዘገየንበት ምክንያት ምንድነው? ኤክስኪዩቲቭ ፕሮዲውሰር ያስፈልገናል። ገንዘብም ቢሆን አብረክ ሼር አድርገን የምትሰራው ግን የፕሮዳክሽን እውቀት ያለው መስራት የሚፈልግ ማንም ሰው ብናገኝ በዚህ አጋጣሚ እንግዲህ እድሉን የሚሰጠን ሰው ካገኘን እኔም እሱ መስራት ነው የምንፈልገው። አሁን በተከታታይ ቶሎ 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 ማምረት ፊልምን ማምረት ሚል እቅድ ነው ያለ። ስለዚህ ኤክስኪዩቲቭ ፕሮዲውሰሮች ካላችሁ ይሄው ገበያው ቀርቧል። የማርቲ እንግዲህ የት ናቸው? ይሄንን መስራት ማርቲ መልክ ካለ መሰነባበቻ መጀመሪያ እግዚአብሔርን ነው ማመስገነው። እግዚአብሔር በህይወቴ በጣም ብዙ ድንቅ ነገር አድርጎልኛል። ቤተሰቦቼ እናቴ አቡዘነሽ በኩል ትባላለች ብርቱ እናት ነች። በጣም ወዳት እናቴ እሷን አመሰግናለሁ። ብዙ ሰዎች አሉ በዙሪያዬ በነገር ላይ በጣም ብዙ ጣውረዶች ውስጥ አብረውኝ የነበሩ በዙሪያ አብራችሁኝ የነበራችሁ ሰዎች የረዳችሁኝ በቅብብል ጊዜ አብራችሁኝ የነበራችሁ እና ለምጻይ በቀለ እና ዳነች ወልደ ገብርኤል ወላታችሁን አረሳም። በጣም ነው ማመሰግነው። በጣም ብዙ ድንቅ ሰዎች አላችሁ ራስቺ እንኳን ቢሆን ግን በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ማርቲ በጣም ቆንጆ እና ጥሩ ቆይታ ነበረን። እንግዲህ ድላዊት የሚል አዲስ ስምም ሲያሜ የዛሬው የየትናቸው ፕሮግራማችን ይመስላል። በተለይ በተከታታይ የቴሌቪዥን ድራማ በነበረው በቅብብል እጅግ በጣም ምንወዳት ምናከብራት እና ብዙዎች ልብ ውስጥ ገብታ የነበረችው አሁንም ከዚሁ ከጥበቡ ጋር ብዙ ተስፋዎች ያሏትን ማርታ ጌታቸው ወይም ድላት ጌታቸው ጋር ያደረግነው ቆይታ ይሄንን ይመስላል። በጣም እናመሰግናችኋለን። ወደ ስቱዲዮ እንመለሳለን።